ጤና ስጥ ልኝ የሳምንት ጨዋታችን ተጀምሯል እንዴት ናቸው ነው የሰመር ባሪያው ይባላለሁ የሳሙንት ጨዋታን ዘወትር በ ሰዓት በኤንቢሲ ቴሌቪዥን ታገኙታላቸው የሳምንት ጨዋታ ከሰመር ባሪያው ጋር የሚል የፌስቡክ ፔጅ አለኝ ግሩፕ አለኝ ሀሳቦች ትልኩልኛላችሁ ዛሬም የራሴን እይታዎች ነው ምነግራቸሁ የተለያዩ ነገሮችን እናነሳለን ማህበራዊ ጉዳዮችን እናነሳለን ዛሬ በተለያየ ሁኔታ አዲስ አበባ ስላለው ይሄ መስኮት የመዘጋጋት ዞር ዞር የመባባል ነገር እናወራለን ሌሎች ሌሎች ነገሮችም ከክረምት ጋር ተያያዙ ያሉትንም ነገሮች እናወራለን የእናንተንም ሀሳቦች አካትቼ ነው የማውረው ጊዜ ክረምት የመተሳሰብ ጊዜ ነው ይባላል በፊት ያደለ በክረምት ዣንጥ ላይ ይዞ ላስጠልልሽ ምናምን ብሎ ራሱ ሚስት ያገኘ ማላሉ በቆሎ እንብላ ምናምን ብሎ ሼር አርጎ የሚያገኛ አሉ ዘንድሮ እንብላውም የጠፋበት ሰውም እርስ በርስ መጠየቅ ያቆምበት ሰዎች ቤት ውስጥ ተዘግቶባቸው ህይወታቸው እስከሚያልፍ ድረስ ላይ ላ የተዘግቶበት ሞ እግዚኦ ነበር የሚባለው በፊት ብቻውን ያለ ጠያቂ በቃ ያለ እንትን ወድቆ ብቻውን ህይወቱ አልፎ እንዳው ብትሞት እንኳን እንትን የሚል ሰው ይባል ነበር በፊት አሁን ኖርማል ሆነ ምን አመጣው ይህን አጨካከናችን ምን አመጣው ይህን መዘጋት እኛን የሚለውን ነገር ማንሳት እፈልጋለሁ እኛ እንግዲህ በአብዛኛው አሁን አሁን የደረስንበት ችግር የገጠመን ፈተና ምንድን ነው ራሳችንን የምንሆነውን ነገር እየተው ነው ሌላ ሌላ አይነት ባህሎችን እነሱንም በቅጦ አልቀሰምንም እኮ በቅጦ አልወሰድናቸውም የመሆን ሀሳብ አለም በቃ ማንኛውም ቦሌ የምታዩት ሰው እንደ ጅብራ ተገትሮ ቀኑ ሙሉ የሚውለው ሰውዬ አሜሪካዊ አይነት መንፈስ አለው ሰውየው ግን አሜሪካዊ ማለም ኢትዮጵያዊ ማለም ዋለዋል መሀል ላይ በቃ ዝም ስቷል ጃላ እንደዚህ የቆመ ሰው ነው አሁን ይሄ ነው ችግራችን እኛ የምንወስዳቸውን ካልቸሮች የራሳችንን ነገር እውቅና ወደ መንሳት ገባ እኛ ተወደደም ተጠላም ኮሚዩናል ላይፍ ማህበረሰባዊ ህይወት የምንኖር ህዝቦች ነን ኢትዮጵያውያን በማህበረሰብ ህይወት ውስጥ በጣም ትልቅ ዋጋ ያላቸው ማህበረሰብን የሚፈሩ ማህበረሰብ ያወጣው ህግና መንቀሳቀሻ እንደ ነውር እንደ ትልቅ ነገር የሚገዛቸው ናቸው ኢትዮጵያን ትልቅ ሰዎች የማህበረሰብ አንጓ ናቸው በቃ አይከን ናቸው ትልቅ መገለጫዎች ናቸው ቃላቸው ይሰማል ማህበረሰባዊ ሴታችን ትልቅ ነው በጣም ይህን ማህበራዊ ሴት ካጣን ኢትዮጵያዊነት እንደ ኢትዮጵያዊነት እንደምናቀው ኢትዮጵያዊነት አይኖርም መቼም አይኖርም አሁን ትልቁ ችግር ምንድነው ምን ችግር አለው ዩኖ አምሴንግ ኢትዮጵያዊ ምናምን የሚሉ የሚመጻደቁ በተለያየ ማህበራዊ ሚዲያና በሚኒስትሪም በቴሌቪዥን ሚዲያ የሚቀርቡ ግማሹ ምሁርነን የሚል ታግ ያለው ታግ እንደዚህ ዶክተር ፕሮፌሰር የሚባል ታግ ያላቸው ሰዎች ምንም እማያውቁ ሰዎች ይህንም ባህላችንን የመናድ አጀንዳ በመክፈታቸው ነው ይሄ ነገር መሳሳቱ ትልቅ ማህበራዊ ቀውስ እያመጣብን ነው በጣም ትልቅ ማብረቀው ሲያመጣብን ነው ይህን ነገር ክደን ወይም ስተን ፕራይቬት ላይፍ የሚባለው ነገር መኖር አንችልም በነገራችን ላይ አዋጭም አይደለም ለኛ አንዳንድ ሰዎች ውጭ ሀገር እንደዛ ይመስላችኋል የመሰልጠን ምልክት በቃ አንተ ምንድ ጎረቤት ምናምን ኮትታ አስፈልገም ዘመድ ምናምን የሚባል ነገር ያስፈልግም ምን ማህበረሰብ ህዝብ ምን ያመጣል ማህበረሰብ ምናምን አንቂ የሚባል የማህበረሰብ አንቂ ቀርቦ ማንንም እንዳሰቡ ይላል ሰልጥኖ ሞቶ ነው የመጨረሻውን ጨርሶ በቃ እና አስፈልግም ራስን ፕራይቬት ስራ እንትራለ ትገባለ ትተኛለ ከዛ ላ ተዋቶ ስራ እንትራ ዴዲኬትድ ሆነ ራስን ትለውጣለ ማለት ያለ ህብረተሰብ ያለ ማህበረሰብ ተሳትፎ ያለ ምናምን ዝም ብሎ ብቻውን ማለት ነው እንዲህ አይነት ነገር መጨረሻ ላይ ታብዳለ ወደ እብደት ነው የሚያመራ መጨረሻ ላይ አሁን ከተማ ውስጥ የማየው በጣም ብዙ ሰው የተቸገረው ይህን ነው የህይወት ቴስቱን ምን አይነት አኗኗር ለምኖረ የሚለውን ነገር እያጣን መተናል ይሄ ፕራይቬት ላይፍ የሚባለው በውጭ ሀገር ውስጥ በነገራችን ላይ ተመስገን ብንል ጥሩ ነው አንዳንድ የያዝነውን ነገር በግለኝነት ህይወት ውስጥ ሰዎች ራሳቸውን ያጠፋሉ በተለያዩ የዓለም ሀገሮች ውስጥ የምታዩት የራስን ማጥፋት ምጣኔ ሱሳይዳል ሬት የሚባለው ነገር ኢትዮጵያ ውስጥ ያን ያህል አይደለም በሌላ መንገድ እንጠፋፋለን ከዛ በማይተናነሱ ሁኔት አሁ ስምንት አስራ ስድስት እማወራው ስለዚህኛው ስለሆነ ይህንን ይሉኝ ወደ ሌላ ነገር አትስሩት ይህንን ሬት ከፍ ያለ ሬት ያመጣው ምንድን ነው ዲፕሬሽን መጨነቅ ለህይወት ትርጉም ማጣት መጨረሻ ላይ ገንዘብ ታካብታለህ ሀብት ታካብታለህ የምትፈልገውን ነገር ታገኛለ ያቤደብሂና እንደምትሉት ወጣቶቹ ትነዳለ ቤት ይኖር ገንዘብ ይኖራል ህንፃ ይኖራል ምናምን ማንም የለህም ግን የሚጠይቅ ሰው የለም ሰላም የሚል ሰው የለም የሚያናግር ሰው የለም ያው ገንዘብ ስላለ ሰው ያናግራል ደናል ደና የተወሰኑ ዳንሰኞች ማይክል ነገሮች ገንዘብ ላይ ያው ገንዘብላይ የሚያረጉ እንደ ሰው ቫሊው ሰጥቶ ግን አንተን እህ ብሎ ህመምህን አዳምጦ እንደ ትልቅ ሰው ቆጥሮ ከባለገንዘብ ውጭ እንደ ትልቅ ሰው ባለገንዘብ ትልቅ ሰው አይደለም ባለገንዘብነት ሌላ ነው ትልቅ ሰውነት ሌላ ነው እንደ ትልቅ ሰው ቆጥሮ እንዲ ንዲስቲ ምከረኝ አማከረኝ የሚል ሰው የለህም እሱም ፊል ታደረገዋለ መጨረሻ ላይ እነዚህ ሰዎች ያ ዲፕሬሽን የሚፈጥርባቸው ራስን እስከ ማጥፋት ድረስ ይደርሳሉ ድህ አደለም ራሱን የሚያጠፋው በሌላው አገር ገንዘብ ያለው ሰው እውቀት ያለው ሰው ኑ ራሱን የሚያጠፋው በሌላ ሀገር ምንድን ነው ሰፖርት የሚያደርገው ማህበራዊ ነገሩ ሰዋዊ ተቹ ስለሌለ ነው እኛ በበጎ ፈቃደኝነት አሁን እሱን እያወደም ነው ነው የተገነባልንን ድሮ የተሰጠልን ሂድ የምትሰማ ወሬ ይሄ ነው እከሌ ከሌ ኮምፓውንድን ያለው እና ምናምን ቀጠሮ ታሲዛለ ሆነ ለመጠየቅ ያጎት ልጅ እንዲህ ም የትኛ መምሪያ ኃላፊ ነው ወንድም አለም ቀጠሮ ማሲዘው ዘው ብሎ ዘመድ ቤት መምጣት ሲሁን በዘንድሮ ዘመን ሳትዘጋጅ ዘጋጅ ዘው ብዬ ግሳን ግሴን ይጃል መጣ ቤት ሆስት አለው ምን ምናምን ከደወል ኩል እንመጣለን መጣለን ካልኩ አይበቃም ቀጠሮ መያዝ ምናምን እስቲ አይመቸኝም በሚቀጥለው ሪስክ ጁላር ግን ሰዎች አሉ አሉ ሰው አይፈልጉ እርስ በርስ የማይተዋወቁ ስንቶቻችሁ ጎረቤታችሁን ታቆታላችሁ ስቴን ፕሮግራም መታዩ ሰዎች ንገሩኝ ስ ስንቱ ሰው ጎረቤቱን ያውቀዋል ጎረቤቱን ቢያቀው ኖሮ ቤት ውስጥ የቀጠራት ሴትዮ ልጆቹን እንደዛ ርጋ በመስኮት ወረወረች አረገች ሲባል እንደው ሀይ ይጠፋ ነበር እንዴ አይጠፋም እኮ የዚህ ሁሉ ወንጀል መስፋፋት መንስኤ ምን ይመስላቸዋል እርስ በርስ ስለማንትዋወቅ ጀርባ ስለተሰጣጥን ስለማያገባን አያገባኝ የሚል መንፈስ ስለተዘራብን ጠቅላላ ጎረቤትን ታቋል አው ታች ፍሎር ያለው ዶክተር ነው መሰለኝ ሁለተኛ ፍሎር አካባቢ ያለው በዚህ በግራ በኩል ያለችው ግን እንጃ ገባ ወጣ ላለች ቢዝነስ ፕሮባብሊ ልሰራ እንዴት አውቃት ሞታህል እንደው ይሄ ነው መጥቶ ጎረቤት ሰው ቤት ግባና ቀኑ ሙሉ ሰው ቤት ውስጥ ተወዝፈዋል እያልኩ አይደለም እ እምለው ምን እንደሆነ ግን መቼም ትረዱኛላችሁ ያንን የሚያክል ማን ምንድን ነው የሚለው ለመታወቂያ ልጄን አምኜ የሆነ ቦታ ሲሄድ ጥየለሽ የምሄድ አይነት ሰውነሽ በሚለው ደረጃ እንኳን ላቀሽ ይገባልኩም መጀ ንያውቄ ሰውላቶሆኝትችያለሽ እግዚሬ ነው የሚያስተካከለው ሱን ግን ቢያንስ እኔ ለልቤ ለሳትስፋክሽን ለርካታ ለእርግጠኝነቴ እንደ አይነት ሰውነች ወሚለን ማወቅ በችል አለብኝ አንተዋወቅም ጭራሹኑም ይህ ያለመተዋወቃችንና የሰለጠነ የመሰለን ግለኝነት አይነት ስሜታችን ሰውን ህይወት አልባ እያደረገው ነው በመጨረሻው ሰዓት ላይ ሰዎች የሚሰበስቡት ቁስ ሰዊ ቫሌው አይሰጣቸውም ሰዎች የሚሰበስቡት ቁስ ሆን እንደ ኢትዮጵያያን ማህበረሰባዊ መስተጋበራችን ከፍ ያለ ደረጃ ላይ ያደርሰናል ይሄን ነገር ስላጣን አሁን መንገድ ላይ ልጆች ተበተኑ ትልልቅ ሰዎች የሚረዳቸው ሰው አጣ ሪስፖንሲብል ያገባኛል ይመለከተኛል ይሄ ማህበረሰብ የኔ ነው ምን እንደሆነ እነዚህ ልጆች ነገ ጠዋት አድገው እዚ ሀገር ውስጥ ነው አስተዳደር የሚሆኑት እዚህ ሀገር ውስጥ ነው ዜጋ የሚሆኑት እዚ ሀገር ውስጥ ነው አምራሽ ተብለው የሚጠበቅባቸው ግብር ከፍለው ሀገሪቷን አንቀሳቀሷታል የሚባሉት እነዚህ ናቸው አሁን መንገድ ላይ የማያቸው ልጆች ብሎ የሚቆረቆር ሰው ጠፋ ታው የሚል ሰው ጠፋ ጭራሹን የስድስት ዓመት ልጅ ለኩሶ እንደዚህ አድርጎ አስፓልት መሀል ላይ ለኩሶ ፍሬንድ ምናምን ሲል በቃ ይመች ይሻ አባቲ ብለ አስር ብርና ሰላሳ ብር የሚሰጥ ሰው ነ ያለው አስበህለት ነው አሁን አንተ ረዳኸው ማለት ነው ምንድን ነው ብሎ እንደው አንስተህ ልጁን የሆኑ ነገር ማድረግ አትሻል ቢያንስ ለዛ እንዴት ይተባበራለህ ይበላበታል በልቶ መሰለኝ የሚያጨሰው ሰው በባዶ ወዱ መስሎ ነው እንደዚህ የዋ እንደ ወገኖች አላቸው አያገባኝም ነው አያገባኝም ነው ግቢያቸው ኮምፓውንድ ግቢ ውስጥ ልጆች ታች ተሰብስበው የሚጫወቱ ልጆች ያልተገባ ነገር ሲያርጉ አይቻለሁ በአንድ ኮንዶሚኒየም ግቢ ውስጥ ያጨሳሉ የሆነ የሆነ ነገር ማአት ልጆች ተሰብስበው መኪና ይቆማል እንደናቸው ልጆች ብሎ ይወርዳል ይሸታል የሚጨሰው ነገር ሁሉም ሰው መኪናውን እያቆመ ወደ የቤቱ ይነጉዳል በቃ እያቆመ እነዛ ልጆች እዛ ሰብሰቡ ምጮት ልጆች የሰው ልጆች ናቸው የጎረቤት ልጆች እኮ ናቸው የአንተ ልጅ እዛ መሀል እኮ ሊሆን ይችላል እኮ እንዴት አይመለከትህም ምንድነው የደረሰብን ዘንድ ሮ ማይገባ ነገር እንዴት ተው እናተ ያደረጋቸው ያላቸሁት እንዴት አትልም ተበተን ይላል እኮ ሰው እኮ ሶስት ቀን አራት ቀን እንደዛ ካልካቸው እኮ የአንተ ፕሬዘንስ አንተ መምጣት ብቻ የሆነ ጫና ያሳድርባቸዋል ልጆች ሰው ደግሞ ይመጣል መባላል እኮ ይሁን እንደማለት እኮ ነው ገንዋላቸ ልጆች ምናም ብለህ እያየው አናታቸው ላይ እንደሆነ እንፋሎት እየጨሰ የሆነ ነገር እንዲ እንዲ ደባብቀው ቆመው ትንንሽ ታዳጊዎች እንዴት ዝም አያገባኝም እኔ ጋር አልደረሰም ትልቅ ሰውም ሲሆን እንደዛ ነው ይገርማል ኮምፓውንድ ውስጥ የሚኖሩ ሰዎች ኮንዶሚኒየም ውስጥ የሚኖሩ ሰዎች የጋራ መኖሪያ ውስጥ የሚኖሩ ሰዎች ማታ ላይ ባልና ሚስት ጸብጣልተው ሴትያዋ ጮሃ ተደብድባ ምንት ነገር ተፈጥሮ ጠዋት ከነጋ በኋላ ምንድ ነው ማታ የሆነ ነገር ሰምተን ነበር ዲስተርብ እንዳናረጋቸሁ ፕራይቬት ማተር ነው ብለን ነው የደረስንበት የስልጣኔ ደረጃ ገሏት ሲሆን በነጋታ ግን ነጠላ ዘቅዘቀሽ ቀብር ልደርሽ ትመጫለሽ ለቅሶ ወይኔ ህቴን እንዴት ጥሩ ሰው ነበረች ምናምን ያለሽ ማስመሰል ይቅርብሽ መጀመሪያ ማታ ሰምተሽ እንዴት አስችሎሽ ተኛሻል ሰው ኮንሽ እንደዚ አይነት ለቀብር ምትመጭ ሩሩ ኮንሽ እንባ 16 ቦታ በትናለሁ ባይ ያዙኝ ልቀቁኝ ከደረጃ ላይ ልፈጥፈጥ ልመለስ የምት ሴትዮ አሁን አንቺ ብቀንዚ አዛኝ መስለሽ የምትቀርብ ሴትዮ የምር እንደዚ አይነት ልብ ማታ እሪ አድኑኝ ስትል ሴትዮ እንዴት አስቻለሽ አንቺ ምን አይነት ቲያትር ነው አሁን ያው ማንን እንደሆነ ይሄ የትም አያደርሰንም ኢትዮጵያን በሙሉ የትም ነው የማያደርሰን መተሳሰቡ መመለስ አለበት ያገባኛል ባይነቱ መመለስ አለበት ከአስተዳደር ጀምሮ አስተዳደር የሚተዳደር እና ተዳዳሪ ልበለው መቼም የሚተዳደረውን ህዝብ ይመለከተኛል ህመሙ ህመሜ ነው ያገባኛል የማለት ነገር ህዝብ ምርስ በርሱ እነዚህ ያገባኛል ማለት ነገር ያውም እኛ ብዙ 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 ልንተሳሰብ የምንችልበት ነገር እያለ ውጭ ሀገርስ ባይተሳሰቡ ሁሉም መብራት ቤቱ ይመጣለታል ሁሉም ውሃ ቤቱ አለው ቢያንስ በመሰረታዊ በችግራችን ላውረው ሁሉም ሰው የትራንስፖርት ችግር የለበትም በለው አብዛኛው ሰው ፋሲሊቲ ውጁ ላይ ስላለው አንተ ላይ ዲፔንድ እንዲያደርግ አንተ ላይ እንንጠላጠል የሚያደርገው ነገር ፍቅሩ ሰዋይነት ብካሉን በስተቀር ለነሱ ስብከት ነው የሚሆንባቸው ለእኛ ስብከት ብቻ አይደለም የሚሆነው ቢልኮ አስፈልጊ ነው ለሰሲቲ ነው መብራት በስድስት ሳምንት አንድ ቀን እያየሽ ምጣድ ጎረቤት የምጣድ ያለ ብለሽ ሊጥ ይዘሽ እየዞርሽ እንዴት አይነት ነው አያገባኝ መበባል ውሀ በስንት መከራ እየመጣ በጸሎትና ብንትን እየመጣ ሌሊት ስድስት ሰዓት ላይ ተደብቀ ሰው እንኳን ሳቀሰቀስ ወጥተ ቀድተ ትገባለ እንደሰረቀ ሰው እንደዚህ ሹክብል ምን ጉድ ናችሁ ግን ኖ እና ትሩ ስላል ሞላ ሀይል ኃይል ስለሌላት ወረፋ ካለ የሚያይሞላልኝም አይሞላልኝ ነው እኔ አሁን ይሄ መተሳሰባችን መመለስ አለበት ይሄ ሁሉ ችግር ያለበት ሰው ሊጨካከን አይችልም መዋስህ አይቀርም አላቀውም ዶክተር ነው መሰለ የሚላም ያልሽ ጎረቤት ነገ ጠዋት የሆን ነገር ስልክሽ ቻርጅ አልቁ ባልሽ ውጭ አምሽቶ ጭንቅ ጥብብ ሲልሽ ቤቷ እንኳ ኩተሽልሽ ስልክ አስደውለኝ ማለት ሻይቀር ምንድ ነው ታዲያ እንደዚህ ሩቅ ሩቅ አጫወተሽ የሆነ ችግር መምጣቱ ላይ ቀር ይሄ ሁሉ ችግራችን ራሱ ይሄን ሁሉ ችግር ይዘን እንደዚህ አይነት ጀርባ መስጣት አዲስ አበባ ከተማ ውስጥ ጥሩ አይደለም ያውን በክረምት ጠጋጠጋ ማለት ነው የሚሻለው ለማለት ነው እስቲ አንድ ሙዚቃ እንገባ ብዝላ ተመልሽ ስመጣ ያለው ነገር ነገር ነግራችሁ አሉ ከክረምት ጋር ተያይዞ የሚሰሩ አንዳንድ አንድ የግንባታ ስራዎች ክረምትን ጠብቀው የሚደረጉ ነገሮች ምንድን ናቸው ማን ነው እንደዚህ አይነት ጉድሚያ ማጣብን የሚለውን ነገር ማንሳት እፈልጋለሁኝ ከሱ ጋር የተያዘ የተለያዩ ሀሳቦች እናንተ ምልካችሁ ልኝ ነበር አሁንም ልትልኩ ልኝ ትችላላችሁ የሳምንቱ ጨዋታ ከሰመር ባሪያው ጋር የሚል የፌስቡክ ፔጅ አለኝ ግሩፕ አለኝ ቴሌግራም ቻናል አለኝ ዋትሳፕ አለኝ ቪዲዮ ዩቲብ ቪዲዮዎች ላይ ዲስክሪፕሽን ላይ ስልክ አለ ልኝ ትችላላችሁ በዋትሳፕ ከየትም ሀገር ከየትም ቦታ ሆናችሁ ሁላችሁንም በፍቅር እሰማለሁ አስተናግዳለሁ ሀሳቦቹን እያነሳን የጋራ ሀሳቦቻችን ነው ለበጎ ለለውጥ የሆነ የተንጋደዱ ለማቃላት እንመካከር ለማለት ያህል ነው ሙዚቃውን ተጋብዙልኝ ተመልሽ ይመጣል ተመልሰ መተና ክላተ ላይም የሳሙንት ጨዋታችን ነው እኔ ሰመረባረው ባላሉኝ ሐሳቦቼ ነግራችሁ አለው በነገራችን ላይ በነገሮች ላይ በሁኔታዎች ላይ እንዳው በማህበራዊ ጉዳዮቻችን ላይ እኔን የሚያሳስቡኝ ነገሮች እኔ ያዩዋቸውን ትዝብቶች ነግራችሁ እናንተም ሀሳባችሁ ሊሆን ይችላል ሌላ ተቃራኒ ሀሳብ ሊኖራችሁ ይችላል ለመመካከር ያህል ነው እንደው ደትዛዝ እንደንት ይባላል አይባል ምን ነገር አለ እያወራን ያለው ስለ ማህበራዊ ኑሯችን ነው ስለ መተሳሰቡ ነው አሁን አሁን ስለ ተፈው አይነት ኢትዮጵያዊ መተሳሰብ ነገር ኢትዮጵያዊነትን ዲፋይንስ ያደርጉት ኡጋንዳዊነት ይመስለኛል አንዳንድ ዶክተሮች ሲገልጹት እኔ እንደዚያ ኢትዮጵያዊነት ሰምቻ አላቅም ኢትዮጵያዊነት ማለት ተንሰላስሎ እንደዚህ አድርጎ ምናምን ሰምተናቸው ማናቃቸውን ቃላቶች ተጠቅሞ ምናምን ነገር ህብረ ቀለሙ ከአንድ የደም ምንጭ የተቀዳ ትን ያለ ምናምን ሲባል እኔ ሌላ ኡጋንዳ የሆነ አገር ነው ይመስለኝ በቃ ግር ይለኛል ኢትዮጵያዊነት እኔ እንደ ግለሰብ እንደ አንድ ተራሰው ሰው እንደ ነዋሪ ምን ረዳው ኢትዮጵያዊነት በመተሳሰብ ላይ የተመሰረተ በያገባኛል ላይ የተመሰረተ የሱ ልጅ የኔም ልጅ ነው የሱ ሐላፊነት የኔም ሐላፊነት ነው በትውልድ ላይ የተመሰረተ በጨዋነት ላይ የተመሰረተ በአክብሮት ላይ የተመሰረተ ራሱ አባቶች እናቶች አያቶች ያስተማሩን ቫሊ ዋጋ ያማከለነው ኢትዮጵያዊነት አሁን እየሳተ ያለው ነገር ከኢትዮጵያዊነት ውጪ ነው በየቲክቶክ እና በየዩቲዩቡ የምንሰማው ታሪክ በየፌስቡኩ የሚለጠፈው ነገር በሙሉ ያውም ከሱ አቅም ብሶ ቲክቶክ እና ዩቲዩብ ላይ መጥታ በጣም ኢትዮጵያዊ ዲሲፕሊን በሌለው መልኩ የምትንቀሳቀስ ሰው ለምን ተነካሽ መብቷ ነው የሚል ትውልድ የሚል ደጋፊ ያፈራንበት ጊዜ ነው ያለው ኢትዮጵያዊነት ከነበረው ከፍታ አሁን ያለውን ማነጻጸር የሁላችንም ድርሻ ነው እንዲ ነው ብዬ ለመፍረድ ይቅርብኝ ግን ጥሩ ጥሩ ደረጃ ላይ ያለ አይመስለኝም አሁን በማየው መንገድ በጣም አስቸጋሪ ሁኔታዎች አሉ እነሱ ንግግሮቹ ላይቭ ገብተው ሰዎች የሚነጋገሩት ነገር ኢትዮጵያን እንደዛ እኳ አልነጋገርም እኩ እንደዛ አይነት ዘለፋም ልክ እኮ አለው እኩ እንደ ሻከር ያለ ንግግር ተናገረኝ ብለው እኮ ሰዎች ትልቅ ሰዎች በፊት ሲያኮርፉ በዘንድሮ ምርቃት እኮ ነው እነሱ የሚያኮርፉበት ለዘንድሮ ምርቃት ነው አስከፋኝ የሚሉት እነሱ አሁን እኛ በጣም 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 የመጨረሻ የሚያስነውሩ ነገሮችን በአደባባይ መነገርን እያየን ነው ምስጋና ለጥንት አባቶቻችን እችን ሀገር የሌላ ሀገር ተገዢ ከቂን ግዛት ነፃ ማውጣታቸው አሁን አሁን ዋጋ እንደው እሰጠዋለሁ እንዳው ተሳስተው እነዚህ አባቶች እንደው ባይኖሩ ኖሮና ናቸ ሀገር ቂን ግዛት ተገዝታ ቋንቋችን እንግሊዝኛ ወይ ምናም ቢሆን ኖሮ እንዴት በተዋረድን ለዓለም እንደው በየቲክቶኩ በየምናምኑ ይህን የምነጋገረው ነገር በእንግሊዝኛ ተናገርን ጎረቤት ሰምቶብን ቢሆን ኖሮ እንዳው ተሳቅቄ ማላባራ ቀና ብዬ አልሄድ ነበር ደግነቱ በአማርኛ ነው እዚሁ እዚሁ ነው እየጠፋፋን ያለ ነው እሱን እናስተካክለው ነው ፖይንቱ ይሄ ያገባኛል ባይ በማጣቱ የመጣ ችግር ነው ማህበረሰብ መተሳሰቡን ተቆርቋሪነቱን አጣ ነው እያልኳቸው ያሉት ና ከዚህ ጋር ተያይዘው በአስተዳደር አካላት በተለያዩ ባለስልጣናት በተለያዩ መስሪያ ቤቶች በተለያዩ የግልም ተቋማት ኮርፖሬት ተቋማት በእነዚህ በእነዚህ ሰዎችም እነዚህ አይነት ሀላፊነቶች መተሳሰቦች ይጠበቃሉ መደረግ አለባቸው የማህበረሰብ አካል ናቸው አነሱም መንግስት የማህበረሰብ አካል ነው አንዳንድ የፖለቲካ ምናምን ወኑ የፖለቲካ ሉድ የሚል ሰው መንግስት ሌላ አካል አድርጎ ያስባል መንግስት ማህበረሰብ ነው የማህበረሰብ አካል ነው የማህበረሰብ ተወካይ ነው መንግስት መተሳሰብን ማንጸባረቅ ካለበት መንግስት ዋናው መተሳሰብን ማንጸባረቅ ያለበትም መንግስት ነው ትልቅ ኮርፖሬት ተቋማት የማህበረሰብ አካላት ናቸው አንዳንዶቹ ኮርፖሬት አካላት የሚያደርጉትን ነገር ስታየው መተሳሰቡን በጣም ነው ምታዝ ነው ትልቅ አንቱ የተባለ ኢትዮጵያ ውስጥ ስንት ገንዘብ ያፈራ በጣም ከጥንት ጀምሮ የ ዓመት ታሪክ አለኝ የሚል ተቋም ካምፓኒ የ ዓመት ታሪክ አለኝ የሚል ተቋም 16 ጊዜ ሎጎን የቀየረ አየረ በቃ እኔ ምን ልበላችሁ በቃ ተቋም አለ በቃ ካጽ ያለ ስላሴ ጊዜ ዘመን ካላንደር ጀምሮ እስካሁን ድረስ የምታየው እንደዛ አይነት አንድ ያተረፈ አካል ዘንድሮ የመጨረሻ ከማህበረሰብ ሞራልና ምግባር ጋር ተቃራኒ የሆነ የአደባባይ ፕሮግራምን በለው የቴሌቪዥን ፕሮግራምን በለው በክብር ስፖንሰር አድርጎ ያቀረበላችሁ ይሄ ነው ይላል አወይ ሞቴ አለች አያቴ በክብር ስፖንሰር አርገ እንደው መጨረሻችን ታቀርብልናለ ባታ ከብረ ቢቀርስ በክብር ስፖንሰር አርጎ ይህን ሾ ወደ አንተ ያቀርብላችሁ ልክ ገና ሲጀምረ የመጀመሪያው ደቂቃ ላይ ልጆችን አይን ትይዛለ አንተ ጆሮን ትደፍናለ ነጠላ ትነቅሳለ ነውር በቃ ግማሹ ይሄ ሀላፊነታችሁን አለመወጣት ነው ሀላፊነት በሁሉም ደረጃ ነው ያለው መነገራችን ላይ ይሄ ተነክቶ ይሄ የማይነካበት ኃላፊነት የለም ማህበረሰብ ሲወቀስ ከማህበረሰብ ጀርባ ያሉት ተቋማት ይወቀሳሉ መንግስት ይወቀሳል ማህበረሰብ ሲወቀስ ለጨዋነት ለሞራል ይሄ ጥፋትን ላለመተባበር ይወቀሳል ሌብነትን ለመቆጣጠር ይወቀሳል እነዚህ ነገሮች ማስተካከል አለበት በትምህርት ምንድነው እንዲሆነ በትምህርት የሆነ እኮ ነው ሌብነት እንደ ዋና ስፖንሰር ተደርጎ ትምህርት ቤቱ ተቋሙ ነው የፈተናውን ሰርቆ ስፖንሰር የሚያደርግላቸው የነበረው ይህንም ፈተና ያዘጋጀላችሁ ከሌ ከሌ ነው ተብሎ ቁጭ ብሎ ፈተናዎች አስፈትኖ እንዳለ ተማሪው ይደፍንና ይወጣል ዩኒቨርሲቲ ሲገባ ይደፈንበታል በር ይወጣል እንደገና በዚህ መውጣት ነው ወደ ውጭ አወጣጣቸው ሆን አወጣ ይሄው ዘንድሮ ታይኩ እነዚህ ነገሮች በሙሉ ከኃላፊነት አንፃር ማየት ይኖርብናል ሌላው ህዝብ ሲኖር የሚመቸውን ነገር ፌቨል ሊቪንግ ኮንዲሽን ይላሉ የውጭ ሰዎች ይሄ አመቼ የሆነ የኑሮ ሁኔታዎች የመፍጠር ሁኔታ እኔ ኢትዮጵያን ሄ ኢኮኖሚውን እናቀዋለን ሁኔታችንን እናውቃለን አመቼ የኑሮ ሁኔታ ሲባል ጨርቅ እንዲነጠፍልኝና ህብስ ተመና ዚህ ወርዶ እንዲሰጠኝ አልጠብቅም ከመንግስትም አልጠበቅም ከህዝብም አልጠብቅም ያን ያህል ከፍ ያለን በኢኮኖሚ ስላልሆንን አልሆንን የተለየ ነገር ቤዚክ ነገር ግን እንዲኖርልኝ ይፈልጋሉ ቤዚክ ነገር ማለት የሚቻለው ነገር ቢያንስ ያለው ነገር ባይነካብኝ ደስ ይለኛል ይሄ ነገር እንደሆነ የታሰብት አሁን ክረምት ነው ፌቨራብል ሊቪንግ ኮንዲሽን ሲባል ክረምት ላይ የማይገባኝን አንድ ነገር ልገራችሁ ዘንድሮ አይደለም አምናም ካቻ ምናም እኔ ቴሌቪዥን ላይ ፕሮግራም ከጀመርኩ ጊዜ ጀምሮ ላለፉት በተለያየ ቴሌቪዥን ጣቢያ ባለፉት አምስት ዓመታት ስድስት ዓመታት ሊባል ይችላል ከአመት እስከ ዓመት እንዴት አንድ አይነት ጥፋት ይጠፋል ሚገርመኝ ነገር ክረምት ጠብቆ ሰዎች አዋጥተው የሰሩትን የሰፈር ውስጥ መተላለፊያ መንገድ ኮብልስቶን ቁፍርፍሩን አውጥተ በጭቃ ተጨማልቆ ሰዎች ቤታቸው መግባት እስኪመራቸው ድረስ ለምን ይደረጋል ምንም ፕሮጀክት ይኖራችሁ በጋ አይሰራም ኢኮኖሚ ገርበኝ ክረምት ላይ ሰዎች ክሊን የሆነ መንገድ ቢያንስ ጭቃ መንገድ ያላቸው ሰዎች ጭቃ እንዳይጎዳቸው ይሄ በቃ ኑሮ እንዳይከብዳቸው የጭቃ መንገዱን ክረምት ከመግባቱ በፊት እባካቸው አሸዋ አንጥፉልን ገረጋን ያርጉልን የሆነ ጠጠር አርጉልን ይባላል እንደዛ ነው ሲባል ማቆ ክረምት ሊገባብን ስለሆነ እ ጭቃው ሳይመጣ ሳንቸገር እንዲያርጉልን ይባላል ይሄኛው በጋ ላይ እንደዚህ ታንቀን ሁሉም ሰው የኮብልስቶን አዋጣ ምናምን ምናምን ተብሎ ለአመታት እንደዚህ አንገት ተይዘ እንዴ የእኔን ድርሻ ስመጣ ስመጣ ማታ እንደምንጣፍ ጠቅሉት ወደ ቤ በጥገ በኩል ገባለው እንዳለ ሰው የመሩት ክፈል ተሰራ መንገዱ እሳይ እፎ ያለን በጋውን ሄድንበት ልክ ክረምት ላይ ተጠብቆ እ የምኖርበት ሰፈር እንደዛ ነው ክረምት ላይ ተጠብቆ ቁፍርፍሩን አንድ ወዳጅ የሚኖርበት ሰፈርም እንደዛው ነው ከኛ ቤት ተነስቼ ወደነሱ ሰፈር ከደረስኩ በኋላ የነሱ ደግሞ ይብሳል እንዳለ ምንድን ነው? የፍሳሽ የውሃ ድሬኔጅ በስር በኩል ትቦ ለመቅበር አስበን ነው ለመቅበር አስበን ኢመርጀንሲ ሰው አልሞተ እቃ አይደል ለምቀብረው ሰው ሲሞት ነው ድንገት ክረምት ከሞተ ብመቼም ክረምት ይቀበራል ምን ታደርጓል የጊዜር ስራ ነው ምን ለመቅበር ያሰባችሁት ምንድነው ትናንት ነው እንደሞተባችሁ በጋት ቀብሩ ምን እንደ የካቲት ማን መጋቢት ማንን እንገደለ በፀሐይ ማተጎዳ እንደው ያ ቢደረግ እንዴት ሰው ሀምሌን ጠብቆ ክረምት ላይ አሁን መንገዱ አያስገባም ክረምት የሚማሩ ህጻናት አሉ ትልልቅ አረጋውያን ሰዎች አሉ በየቀኑ ክሊኒክ የሚመላለሱ ሆስፒታል የሚመላለሱ በእግራቸው የሚሄዱ ዝቅተኛ ኑሮ ላይ ያሉ በየት ጋይ ይግቡና ይወጡ የ1940 አዎች ሁን አዲስ አበባ ስመሰላችኋት ቆፋፍራችሁ ይሄ ምንድን ነው ፖይንቱ ኬርለስነስ ይሄ የልማት በትክክል ን ነገር አንደርስታ ለማድረግ ምን ውሃ መቀበሩም ጠልቸው አይደለም ኦብቪስሊ ደስ ይለኛል የፍሳሽ ስራት ከስር ቢቀበር ምናምቢል ዲጂታል እንዲ በኮምፒውተር የምትቆጣጠሩት ቢዘረጋ ደስ ይለኛል አግኝቼ ነው ጊዜና ቦታ አሰራር ግን አለው እኔ ክረምት ላይ መግቢያ መውጫ ጥቼ ሰዎች መኪና አንድ ሀገር አቆመው ከፍለው ለሌባ ተጋልጠው ግቢ ያላቸው ጭቃው አላስገባ ብሏቸው ጭቃ አላስገባ እስከማለት ድረስ የደረሰባቸው ሰዎች አሉ ለምን አሁን ለምን እንደዚህ መድረግ ተፈለገ በበጋ ቢሆን ችግር የለም እንደዚህ አይጨቀይም ይቆፈራል ለፈን ይደረጋል ይገባል እግረኛ ቢያንስ ኮንፈርተብል ይገባል በምቾት ይሄ በየአመቱ ጠብቆ የሚደርግ ባህል ሆነ ጥፋት ባህል ይሆናል የባህል ስፖርት ሆነ ግራ የሚገባ ነው ሰው ሊጉላላ ቅድም እንዳልኳቸው ነው የተለየ ነገር አልጠብቅም በጣም የማይጠበቅ ነገር ከእኔ ነው ምጠብቀው ከጠበቅኩ ከኔ ነው ምጠብቀው ማለት እንዲደረግልኝ አይደለም ከመንግስት እንዲ ካላረግ አይደለም አንዳንድ ቤዚክ ነገሮችን ካልሆነ መስተገር እኔ ምን አረኩላለሁ የእኔ ኃላፊነት ነ ማንም ዳ የለበት ምን ንቁጭ ብሎ ጡጦ እንደዚህ የሚመግብ ሰው የለም ሳምሃው ግን ይሄ አይ ከኔ የሚጠበቅ አዋጥቼ አሰርቼ ባሰሩ አካል ድጋፍ በወረዳው አስተዳደር ድጋፍ ቆንጆ ኮብልስቶን ሰርቶ አስተዳደሩ ራሱ ሰውየው መተው ሪባን ቆርጠው አሰራው ብሎ መንገዱ ሪፖርት ምናምን የኛ ገዘብ እንዳልከፈ አቅርበው ሹመት አግኝተው ስንት ነገር ደርሰውበታል በእኛ ሰፈር መንገድ አሁን ዛሬ እሱኑ መንገድ መ ቆፋ ፍረ 16 ቧንቧ ተክላሉ ብሎ መቆፈርና ለማይመጣ ውሃና ለማያልፍ እንትን የሰፈራችሁ ቧንቧ እዚጋ ውሃና ፍሳሽ ነው የመጣ ነው ፓይፑ የጠባብ ምናምን ሚሊሜትሩ ስለሆነ ትልቁን ልናደርግላችሁ ብለን ነው የእኔ ጌታ ትልቁን እኮ ኢንቴንሽናል ውሃ ዋለ ወይ ነው ውሃው ካለ ችግር የለም ትልቁን የምታደረግልኝ እንዳው ጨዋታውን ነው ይሄ ነገር ሊታሰብበት ይገባል በጣም ሊታሰ መተሳሰብን ይህንን ያማከለ መሆን አለበት ሰርቪስን በሚመለከት አለ የምታዘባቸው ሰርቪሶች አሉ ከኤሌክትሪክ ሰርቪስ ጋር ተያይዞ ከፍተኛ ሙስና አለ ማንሳት ሙስና ከኤሌክትሪክ አገልግሎት መተሳሰባችን የት ሄደ ያስብላል ሙስናው በነገራችን ላይ ይሄ ሁሉ ማነሳላችሁን ጉዳይ ዛሬ ከመተሳሰብ ጋር በኤሌክትሪክ ስራ ዙሪያ የሆነ ግሩፕ አለ የሚደራጅ በኤሌክትሪክ ስራ ላይ የሚደራጅ ግሩፕ አለ በስነ ገንዘብ ካልተከፈላቸው በስተቀር አይመጡም የሆነ ኮል ሴንተር አለ ኤሌክትሪክ አደጋ ቢደርስ መብራት ቢቋረጥ እኔ ወደ ለቡ አካባቢ ሬዲዮ ፕሮግራም ላይ ስንሰራ ከወራት በላይ ከሁለት ከሶስት ወራት በላይ እሳት ያለው ኤሌክትሪክ አጥራችን ላይ ወድቋል ልጆች አሉ ግቢ ውስጥ የሚጫወቱ ወደ ግራውንድ የገባው እንትኑ ይነዝራል ሳርቅጠሉ ይነዝራል አለ ሳርቅጠሉ ይነዝራል የት ንግባ ቤታችን ሁለት ወር ሰው ልጅ ያመለክታል አስመዝግቦ ወረቀት ይዞ ከሁለት ወር በኋላ ነው መጥቶ የቆረጡት ከዛው ልክ የዛ ያህል እንደዚህ አደጋዎች ሪፖርት ስታደርጉ ሪፖርት የምታደረጉበት ቁጥር አለ ሄሎ ጤና ስጥልኝ ጠፍቶ ቢነበረው የት ነበር አድራሻ ምና ውይ መጣ ተይው በቃ ስል የኔ ወንድ ብታስመዘግብ ይሻላል ተመልሶ መሄዱ ያቀርብ እንዳለች ያች ስትዩ እሱ እሱ ምዝገባ አለ አይመጡም በዛ ምዝገባ ሰፈር ውስጥ ሱቅ ሴንተሮች እንደዚህ የሆኑ ቦታዎች አሏቸው እዛ ቦታዎች ላይ ገንዘብ ታስቀምጣላቸው የሰፈር ሰው በስነ የሻይ ነው እኮ የመጡበት የምትሉ የሰፈር ሰዎች አደብ አርጉ የሻይ አይደለም ጉቦ ነው ሌብነት ነው እናንተ እየሰጣቸው አላችሁት ሌብነት ነው ለምን ነው የሻይ የሚከፍለው ከስተመር ነኝ እኔ ከስተመር ነኝ በየወሩ ቢሊዮን ከፍላለሁኝ የመጣበትን አንዳንዴ ሳይመጣም ከፍላለሁ የግልጽ ጉዳይ አለ በወር ስድስት ቀን መብራት አገንቸ የወር ሳብ ስከፍል አንድ ከፍላለሁ ግድ የለም አላማርርም በሱ ከዛ ውጭ ግን ጉቦን ልክ እንደ ኖርማል ነገር የሻይ ከሰጣችሁን እንመጣለን ሲል በጆሮ የሰማሁት ሰራተኛ ለኤሌክትሪክ ኃይል ሰራተኛ ለምንድን ነው ለአንተ የሻይ የምሰጥ ንገረኝ ስ ማን ስለ ወንክ የሻይ የምሰጥ ለአንተ ስራ አረል እንዴ አንተ ደሞዝ ዚ ከፍላል እኔ ገንዘብ ከፍላለሁ ቢል ከፍላለሁ ደንበኛ ትሪት ማድረግ አለብኩ እንዴ የትም መስሪያ ቤት መጣ ከወደዛ ኮኑ የሻይ ሰጥቼ ነው እ የተቀደደ የሆነ ነገር የምትሰፋልኝ የሸጥክልኝ ንቃ ምታደርግልኝ ይሄ ምን አይነት አቲቲዩድ ነው ጉቦን ኖርማላይዝ የማድረግ አቲቲዩድ ነው በነገራችን ላይ ጥፋት አይደለም ችግሩ ከጥፋት በላይ ችግሩ ጥፋትን ወደ መደበኛነት የማየት ጉዳይ ሲመጣ ነው ችግሩ እዚህ ሀገር ውስጥ እየሰጋን የመጣ ነው ምሱን ነው አመፅ አልነበረም ችግሩ አመፅን እንደ ኖርማል ማየት ነው በጣም ያሰጋል ዝርፊያ አልነበረም ችግሩ ዝርፊ ሁሌም የትም አለም ላይ አለ ዝርፊ እንደ ኖርማል መመልከቱ ነው ያርግለት እንደ ሳሽሾም የበላ ሰው ተያዙ ፖሊስ ያሳቸው ወይኔ በናት ለትንሽ ነበር ነበርኩ ወደ ኖርማል እየሄደ ነው በሽታ እየሆነ ነው ወደ ካንሰር እየተቀየረ ነው ይሄ እሱን የሚያስፈራ ነው ኤሌክትሪክ ምጥ ቢጠግል ተበላሽቷል ጥሯቸው ደውሉና የሻይ እናዋጣላቸው አ ብር እናዋጣና ልስጣቸው አ ሻይሉ ሽ አ ከሰባት ሺህ በታች አይቀበሉም እንደ ጭራሽ ይሄ ምን ማለት ነው ሲጀመር ከዚህ በላይ ሌብነትን መንቆለጳጳስ አለ እንዲ ቁጭ ብለ ሱፍ ለብሰ ከዛ በኋላ ስለ ሌብነት አደገኝነት የፈረደበት ሚዲያ ላሉ ቀርቦ ደግሞ ይናገራል ሚተነተሰ ወይ ወይም የተለያየ ፔጅ ሆነ እኮ ይሄንን የመጨረሻ አሳዛኝ ነው ማሰብም ማለባችሁ እንጂ ባል ነው አመት ባል ነው የሆነ ነገር ነው ሰዎች ተማሪዎች ያሉበት ሰፈር ነው ሰፈር ነው ቢያንስ የሰው መኖሪያ ቤት ነው ሶስት ሳምንት መብራት ሲቋረጥ አንድ ፖሎ ደቀ ተብሎ ሲደወል እልህ የተያይዘ ገንዘቡ ካልተሰጠኝ ተጠይም በስተቀር አልመጣም በለ ሶስት ሳምንት ሙሉ ይደወላል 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 በትክክለኛው መንገድ ይደወላል አይሆንም ልክ ሶስተኛው ሳምንት ላይ በቃ ይሄ ነገር አልሆንም ተብሎ ብሩን አዘጋጃቸው አዋጣችሁ ተብሎ አዎ ሰባት ሺህ ተዋጥቷል የተባለ ቀን ማታ ስትመልስ ቤት ተሰርጧል መብራቱ ነውር ነው የመጨረሻ አሁን ይሄንን በቃ ማፈር አለባችሁ ለዚህ በጣም ብዙ ጊዜ አዲስ አደለ ሙስና አዲስ አደለ ምንትን አልደግፍም እኔ ማንም አይደግፍም ሌብነት አዲስ አደለም ነው እንዲ ሀቅ ንነጋገር ሌብነት ከጥንት ጀምሮ አለም ላይ የነበረ ነው የትም ሀገር አለ የሰለጠኑ ሀገሮችም አለ በሽታ ነው ሱስ የሚሆንበት አለ ስዊድን ሀገር አንዱ ኪስ ገብቶ ሰርቋሉ አእምሮ ሆስፒታል ገባሉ የዛሬ ስንት አመት የሰማው ታሪክ በቃ ምን ጎሎት ነው የሰረቀው ስቷል ስቷል በቃ ጎሎታል ተብሎ ገባ እንጂ የሚያሰርቅ ጉዳይ ለም አመል ነው ነገር ይሁ ግድያ አዎ ወንጀል ነው አለ ከድሩም ጀምሮ ችግሩ አሁን እኛ ገር የቸገረ ምንድ እነዚህ ነገሮች ሰር ምን ገረመ ያለ ነገር ነው ኮንዳቱ ልኝ እሷ ለ ለሚገረኝ ኖርማል ሆነ መደበኛ አሰራር ሆነ እነማዘርን የሚያካክል ሰው በአምስት ሺህ ማሻያሉሽም አይመጡልሽም ባለፈው ዘጠኝ ብሏቸው ራሱ አምስት ነው መጨረሻው ብለዋል እንዴት ፊት ሰጣችኋቸው እንደዚህ ይሄ ከነውር በጣም እያለፍን ይሄ ሁሉ ሊታሰብበት ይገባል መተሳሰቡ ኢትዮጵያዊነት የምንለው ስዕል ቅድም ያልኳችሁ ይሄ ተጋምዶ ብሎ በምናምን አርገን ያለበት ሁኔታ ያለው ና ምትል የምንለብሱ ሰዎች እንደዚ አይነት ዴፊኒሽኑን ተዉትና ኢትዮጵያዊነት ማለት ይሄኛው ነው መተሳሰቡ ነውር ማወቁ ፈሪያ እግዚአብሔር መኖሩ ሰውስ ምን ይለኛል ማለት እንዚማ ነውር ነው ነውር የሚለው ቃል ራሱ ሰዋፍ አላሁን የለማ ነውር ኖርማላይዝ ተደረገ አንዷ ትመጣለች በጡት መያዣ ምናምን ቀርባ አያችሁት ሼፕ ምናማም ትላለች አረበስ የምታወራው ወሬ ራሱ በጣም ልቅ ወሲባዊ ወሬ ነው የምታወራው የመጀመሪያው ቀን የሆነ ሶት አራት ሰው ይላታል አምስተኛው ቀን አንቺ ምነው ነው ቅጣጣሽ አንቺ ስላልካት መብቷ ኮ ነው ኖርማል የመሆን ስቴጅ እየጀመረ ነው በሽታው እየመጣ ነው አሁን በየዘርፉ ነው ግድያው ማሳቃ አሰቃቂ ነገሩ ዝርፊያው ጉቦ መኪና ብድግ ያድገ መስረቁ ምናምኑ ድርጊቱ አለም ደቡብ አፍሪካ መኪና ሲሰረቅ የዛ 0 ነው መኪና መሰረቅ አዲስ ሆኖብኝ አለም ዜና ላይ ሰምቻ ቃለ እኛ ገር ባያጋጠኝ እኛ ገር መደረጉ መጀመሪያ ሾክ የሚያደርገው ነው አሁን ግን ኖርማል ያው የመኪና ስርቆ ድርጊቶች አሉ ጭራሽ ፐርሰንት መውጣት ጀምሯል ይህን ያህል ፐርሰንት ደርሷል ይህን ያህል ፐርሰንት ተመልሷል ኖርማ ይሄ ነገር እናስብበት ማህበረሰብ አቅም አለው ብዬ ስለማስብ ነው የምናገረው እኔ እናንተ ይሄን ነገር መቀየር አቅም አለ ብዬ ስለማስብ ነው እኔ እናንተ ግቢያችን ውስጥ ወረታችሁ ወርደን ተሰብስበው የሚያጨሱት ልጆች መበተን እንደምንችል አቅም ስላለ እኔ እናንተ መንገድ ላይ እማይሆን አርጋ ምትሄደ የማን ልጅ ነሽ ምንድነሽ ብለ መቆጣት ምንም አታመጣም ምንድነ ብለ መቆጣት አቅም እንዳለን ስለማምን ነው ዝምታችን ትውልዱን እያጠፋ ነው ይጸጸተናል ነገ ጠዋት እነዚህ ተሰብስበው ሲጫጫሶ የነበሩት ልጆች የ15 ዓመት ልጆች ነገ ጠዋት 30 ዓመት የሞሉለት እኛ ይጸጥተናል እቻ ሀገር እንደማትሆን ትሆናለች ሪስፖንሲቢሊቲ ሀላፊነት አይኖርባቸውም ዛሬ ምነው ትናንት ምነው ዝማልኩኝ ትላለህ ሁሌ ሁሉም ሰው ይላል ይ ስለዚህ ሀላፊነታችንን እንወጣ ለማለት ነው ጨዋታው ሲጠቃልል የክረምት ጨዋታ ነው ሞቅ ሞቅ ለማድረግ ያህል እንደዚህ ብርቱ ሀሳብ የምናነሳ ለላችሁ ፈልጌ ነው አንድ ሙዚቃ እንገባበዝ ተመልሸ ሲመጣ ደግሞ የሳምቱ ቶፕቴናችን እንመለክታል የሳምቱ ቶፕቴናችን እናንተ የላካቸው ምስሎች ናቸው ከምስሎች ተነስተን አንዳንድ ሀሳቦችንም እያሸራሸር እንወያያለን ኑ ሙዚቃውን ተጋብዙ ተመልሰን መተናሉ መከታተለም ክፍ የሳምንቱ ጨዋታችን ነው እኔ ሰመርማረ ባላሉ አሁን ደግሞ የሳምንቱ ቶፕቴናችን የምናሳይበት ሰዓት ላይ ደርሰናል እንግዲህ ቶፕቴናችንም ካወራ ነገር የተያያዘ ነው ስለ ክረምቱ አውርተናል ስለ መተሳሰብ ጉዳዮች ክረምት ላይ ስለሚያስቡልን ስለ አስተዳደር ስለ ልማቱ ስለ ክረምት ጠብቆ ስለሚሰራው ነገር ማንስተናል ከዛ ጋር የተያያዘ እንግዲህ አንዳንድ ምስሎች የሚኖሩኛል ምስሎቹ እናንተ የላካቸሁ ምስሎች ናቸው በተቻለ መጠን እናንተ ራሳቸሁ ያነሳችሁትን ምስሎች ደስ ይለኛል አለበለዚያ ደግሞ ማህበራዊ ሚዲያ ላይ የተገኙ ምስሎች ከሆኑም የቆዩም ቢሆኑ እንደ አንስተን የምንወያይባቸው ምስሎች ሆ ይሆናሉ በሚል ነው እስቲ የመጀመሪያው ምስላችንን እንመለከታለን የመጀመሪያው ምስላችን ይሄን ሊመስላል ስናወራው ከነበረው ነገር ጋር የሚያያዝ ነው እንግዲህ የመጀመሪያው ምስላችን ክረምት ላይ እየተጠበቀ የሚደረገው ይሄ እንኳን የበጋ ይመስለኛል መጀመሪያ ላይ ሳይሆ መስለኝ ባደር አስቀምጪ ተብላ ይመስለኛል ሴትዮዋ ዋ ባደር አስቀምጭልን ዚ መተል እንወስደዋለን ሰሞኑን ባደር አስቀምጭልን የተባለ ቁፋሮ መሆኑን ያወቁት በዛ ነው እዚህ ውስጥ ያለውን ነገር አሁን ይሄ የመሰላቸትም ነገር አለው ክረምት ላይ ስራዎች ሲሰሩኩ ታስቦልን ተሰርቶ ቢሆን ኖሮ ፋይ ነው ታስቦልን ተሰርቶ ቢሆን አስቦ ይሰራልናል ከዛ ልማቱ ለእኛ ነው ምናምን በጋ ሲሆን ነው እሱ ክረምት ላይ ጠብቀ ዝናብ ሲዘን እኔ ጭቃ ውስጥ እንድዳክር አስበና ከሰራ በኋላ እንደዚህ መቶ ይቀመጣል እንግዲህ አሁን ይሄ ምን ይባላል ስ ኔ ግራ ገባኝ ይሄ ሊያጸዱት ነው ነገሩ አላማ እዚህ ፍሩቱ ያለበት ቦታ ጋር ተረፍናል ድንጋዩ ነው ችግሩ ግን አፈሩ ወቶ ፊት ለፊቷ ከተቀመጠ ምንድን ነው ውስጥ ጥቅሙስ የሽያጭ ደርቆ የሚሸጥ መሰል ኮ ፍግ ነው ወይ ፍግ እን ለመግታ ንዲ ቀጣ ምስላችን ብንመለክታለን አንዳንዱ ግራ የሚገባ ነገር አለው በና ኖርማሊ ያልታሰበባቸው ስራዎች እዚህ ሀገር ስራዎች በወረቀት ላይ ያልቁ ወረቀት ላይ ቢያልቁ ስራዎች ከዚ ኋላ ወደ ቀጣዩ ይሄ አለው ፓተርን አለው እንደ ይሄ ይሄ ይባላል ይጀመራል የሆነ ሰው ሁሉ ሲለው እስቲ ወረዳ ስምንት ሄድና ኮብልስቶኑ ስር የሆነች ያክስቲ አለች እዛ አካባቢ እንትን እያለ ፍሳሽ አስቸገራቸው መሰለኝ እስቲ አንተ ደግሞ አለቃ ነው ደስ እንዲለው ትደውላለ ወረዳ ስምንት ከእንትን አጠቃላይ ደረጃ ትምህርት ቤት እስከምናም መንገዱን አንሱት እኛ ዋይ ዋይ ቀጣይ ምስላችን መታል ይሄ ቀጣይ ምስላችን አንዱ ነገር ደግሞ መታየት ያለበት ይሄ ነው ባለቤት ይኑረው እንጂ ይሄ ነገር ክቡራ ሁሌ ያለም በቃ ይሄ የኃይል መስመር ብሶሶ ተሸካሚ የመብራት የስልክ ነው በቤተሰብ ጉዳይ አለይም በነገራችን መብራት ብዙ ሰው ይለኛ መብራት አይለታ ተኩራለ ይለኛ መብራት አይለም እኛ ላይ ያተኩራል በጣም በተለይ እኛ ስፍር ላይ ማርክ አርጎታል እኛ ስፍር ተጫዋች ማርክ አያደርግም እንደዛ መብራት ማርክ እንደሚያደርገው በሰላም ቀን እንደዚህ በጠረባ የተመጣ ባለ ኮንክሪት ተደጋፊ ዛፍ ተደግፎት ዛፉ ራሱ ሰልችቶት ደርቋል እርር ብሎ አንጀቱ በዚህ መስራ ቤት ጉዳይ ይሄ ይነሳ እንጂ ከወደቀ በኋላ ከዛ ተጎጆዎቹ እንደዚህ ቆመ ታክሲ የሚጠብቁበት ሰዓት ባልታሰበ ሁኔታ መም ከተጠርጣሪ ደሞ ወደዚ ይሄ ሊታሰብበት ይገባል ቸልተኝነት ያለባቸው ነገሮች አሉ ክረምት ላይ መም ሌሎች ስራዎች ላይ እንደዚህ ቸልተኝነቶች ይታያሉ ይሄ እንዳው እንደ አጋጣሚ ክረምት አደጋዎች ይበዛሉ ዝናቡ አቡ ንፋሱ ምኑላ ከዛ ከዛ ጋስ ሊታሰብበት ተብሎ የተላከልኝ ምስል ነው እንግዲህ አቅርብ ያለሁ ይህን ምስል ምስሉ ላካቸሁ እጅግ አድርግ ያመሰግናለኝ ቀጣይ ምስላችን እንመልክታል ምስሎቹ አንተ ምትልኳቸው ናቸው ከምስሎቹ ተነስተን አንዳንድ ሀሳቦችን እንድንወያይ ነው ፈገግ የሚያሰግ ነገሮችም ካሉ ፈገግ እያልን እንዳው ጉዳዮቻችንን እንድናነሳ ማህበራዊ ጉዳዮቻችንን አየር ንፋስ ቁጭ አርገን እንደዚህ እንድነጋግር ነው ፀሀይ እንዲሞቀው ይሄ ይመለከታል ቀጣዩ አሁን ይሄ ምንድነው ቅድም ያልኳችሁ አንዳንድ ስራዎችን ከአለም እኩል ካልሆንም ብለን እናሰራለን ባጭሩ ለምሳሌ መንገድ ይሰራል መንገድ ሲሰራ የቻይና ኮንትራክተር የሚሰራው መንገዱ ኬንያ ሰርቷል ኬንያ የሰራው እዚህም ትሰራታለ ነው አለቀ መንገድ ላይ አሁን ለነገር ፍለጋ እንዲሆነን አራት መብራት ተባብለ ነበር ሶስትን ያረከው ሶስት ቆይ ለመባባል ነው እንጂ ሁለትም መብራት ቢሰራ አንጠቀምበትም ይሄው ምልክት ነው ታተመ በስነ ስርዓት አንዱ ባለፈው ቆሬ የሚለው በጀርባ በኩል ተገልብጦ አቅጣጫ እሱን ተከትየ መዳን ያለም አይመልሰኝም በሱ አቅጣጫ ነ ቢሄድ ይሄ ተከልሏል ሜክሲኮ አደባባይ ይላል የተረፈውን ጊዜ አሪፍታው ወፎች መሰሉኝ የሚያዩት ወይ ፕሮጀክት እ እንዴ አትከታተሉም ተዋችሁት

የትራፊክ መብራት ላይ ልብስ ተሰጥቶ አይቻለሁ ቦሌ ቦሌ መዳን ያለ ያው ጎዳና ላይ የሚኖሩ ሰዎች ሆናሉ የሰጡበት ግን የሚቆጣጠራ ከለሰባል ፖሊስ ያልፍ ይባላል እስቲ ቀጣይ ምስላችን እንመልክት እንደው የስልጣኔ ምልክት እንዲሆነ ብዬ ነው ከተማችንን ሬጉሌት ማድረግ መቆጣጠሩ ማለት ነው ቀጣይ ምስላችን አዎ አንዳንድ ምስሎቻችን ፈገግ ያሰኛሉ ባልኩት መሰረት ክቡራት ና ክቡራት ይሄ ምስል ምንድን ነው ምን እየሰረቁ ሲያስቸግሩ ይችላሉ እና ሰንሰለት ዘዚ ዘመጣሽ ውሻ ነው የግምጃ ቤት በር ነው ሞኒተር ላይ ግጥም ማርጋ በነገራቸው ሲስተሙን አላሰረችው ሞኒተሩን ያሰረችው እኔ ምን አይነት ሪዞሉሽን ያለው ሞኒተር ነው እንደው አላቀም ተቸገሩ በቃ አንዳንድ አንዴ መንግስት ቤት ምን የመሰለ ኮሜዲ ነው አንጥተ ምን የመሰለ ኮሜዲ ነው ከውጭ የጣሊያን መቶ ተገጥሞ ይመጣል ጥገና ክፍል ይሄ ቁልፍ ግን አይዝም የፋይናንስ ሰነድ ነው አንተ አዎ አይ ቁልፍ ይቀየር በካቻቢቴ <laughs> ያረግና <laughs> <laughs> ከበሽር ሱቅ ይሄን የሚያክል ጓጉንቸር ቁልፍ አመጥቶ የቻይና አለቀሱ ድርጅቱ በቃ እምባ አሁን ይሄ መስራ ቤቱ አእምራቹ እንኳን አላየሽ እንደዚህ መስል ሰነት የሚታሰር መሆኑ ምርቶቹን ሰበሰበ እንደሚባለው እንትን ፋብሪካ ይሰበስብ ነበር ምንድን ነው የሸገረሽ ይመስለኛል እንትን ነው ጎን ያለችው ልጅ ሞኒተሩ አይሰራም የሆነ እንትን ያረጋል ብለር የሆነ ነገር ያረጋል ና አንድ የሞኒተር ሽን ያሽ እየነቀለች አስራ ይሄና የምትጽፉት ነገር የማይጻፍ ላይ የምትጽፉት ነገር በጣም ግርም ይለኛል በቃ አንዳንድ ቃ እኮ መጻፍ ያበላሸዋል እስቲከር ምናም ይለጠፋልኩም እንዴት የመሰለ በመስተዋት የተሰራ ስንት ማሽን መቶል ቀለምና ና ይዞል ይመጣል ይነክራል አ ህዝባር ስ ህዝባር 26 ህዝባር ወ ህዝባር ዘጠኝ አቤት እጅ ጽሁፍ ደሞ ሲያስጠላቁ አሁን የምድ ነው የቃው ኮድ አእምራቹ አለቀሰ ተጸጸተ በመማምረቱ ቀጣይ ምስላችን እንመክታል ታሪከኛ ታሪከኛ ምስሎች ልካችሁ ልያዛሪ ቆንጆ ቆንጆ ምስሎች ናቸው ከምስሎቹ እየተነሳ ነው የምንነጋገረው አዎ ይሄ እንግዲህ የጥበቃ ማማ ነው ብሎ ነው ሰውየው እንግዲህ ያለው የዋ ነው በነገራችን ላይ እሱ ራሱ ጥበቃ ያስፈልገዋል እንዳውድቅ እና አሁን ማን ነው ጠባቂው ማነው የሰፈር ሰው በስጋት አለቀ ልቡ በቃ በስጋት ድቡ ድቡ እያለ ይሄ ሰውዬ ወደቃ አለ አለው እግዚአብሔር መስገን መቼም ታምራቱ አልቅ ማዘሮች አሁን ቸልተኝነት እኮ ነው የስልክ እንጨቱ እንትኑን አያችሁ ተሸካሚ ቅድም እና ማርክ ባረገ ወይ መስሪያ ቤት አካላውን ይፈረድብኛል እንዴ

አርቀጣ የምስል ስዝኝ በጣም ታሪከኛ ታሪከኛ ምስል ኮ ነው እይታችሁ በጣም ደስ ደስ የሚል ተመልካች አለው የሳም ጨዋታ ላ ትልኩልኝ አላችሁ ቆንጆ ቆንጆ ምስሎች ትልኩልኝ አላችሁ ይሄ የኢትዮጵያን በአብዛኛው የሚገልጽን ባህሪ ነው አታርጎ የተባልበት ቦታ ጋር ጠብቆ ማድረግና የማበሳጭት አታርጎ ያለውን ሰው የማናድድ ድርጊት ማሳሰቢያ እዚህ አካባቢ ቆሻሻ መጣል ብር አንድ ሺ ያስቀጣል እዛም አልጥልም እዛም አልጥልም እዚህ ነምጥለው

መቼም ሲገዙ መመርቅ ሰራችን ገባን አየን ምናምናል ይሄ ቆሻሻ መጣያ ነው ሴክሽን ነው አለ የሆነ እንትናለ በርሜል የሆነ አራት ማዘን ነገር ቬሪ ጉድ ተባለ እዚህ ጋር መጣል ክልክል ነው የሚተለጥፏል በስድስት ወሩ ነው በሳምንቱ ሲሄድ መጣል ክልክል ነው የሚለው ቦታ ጋር የተጣለው ቁሻሻ ብዛት ኑጣሉ ይላል እንዲ ሊሆነ ቋንቋ አለው ያልተግባባ ነው ነገር እስቲ ቀጣይ ምስላችን እንመልከት የተከለከልነውን ማድረግ እንደው በሀገር ደረጃም ተው የተባለውን ይሄ የብሽሽቅ ነገር ይመስላል እና እችን እንደ ምሳሌ ማንሳት ፈልጌ ነው እስቲ ቀጣይ መስላችን ቀጣይ አንደኛ ምስል አንደኛው መስል ምስል ነው ቅድም ካወራሉ ጨዋታ ጋር ከመጨካከኑ ጋር ካለመተሳሰባችን ጋር በርን ዘግተ አያገባኝም ከማለት ጋር ጥቅምና ገንዘብን ስታሯሩጥ መንገድ ላይ ልጆቹ እንደዛ ወድቀው መተኛ ተው ቤንዚን እየጠጡ አያገባኝም ባክ ብለ የምታልፈውን ነገር ትውልድን መርሳት ለጥቅም ብለ መጨረሻው ምንድን ነው የሚለው እንደዚህ ነው መጨረሻው ይሄውን በሆነ አበባ በግሬም ሰው የሚሸከም ምን ሚል ያችሁናት ጉድጓዷ ምናምን ነው እንደው ማስተማሪያ እንዲሆኑ ከዚህ በፊት ይህን ፎቶ ይመስለኛል አሁንም ዛሬም ግን ከዚህ ጨዋታ አብሮ ሌድልኝ ስለሚችል እንደ ምሳሌ እንዲሆነ ፎቶ ህይወት እንደዚህ ነው ያንዱ ይጀምራል የአንዱ ያልቃል አይታወቅም መቼ እንደሆነ እያንዳንዷን ሞመንት እያንዳንዷን የምኖራትን ጊዜ በበጎ ማሳለፍ አለብን የሚል መልክት ለማስተላለፍ ነው እንግዲህ ምስሎቻችን በሙሉ እነዚህ ሊመስሉ ነበረ ሁላችሁንም ስላካችሁ ምስሎች እጅግ በጣም አድርጌ አመሰግናችኋለሁ በቀጣይ ሳምንት ጥሩ ጥሩ ምስሎች ትልኩልኝ ያላችሁ ተስፋ አደርጋለኝ ምንይዘውም ርዕስ ይኖረናል ራሱን የቻለ ስለዚህ የሳምንት ጨዋታ ከሰመርባረው ጋር የሚል የፌስቡክ ፔጅ አለኝ ግሩፕ አለኝ የቴሌግራም ቻናል አለኝ ያለፏችሁን ጫታዎች ዩቲብ ላይ ሰመርባረው ብላችሁ ሰብስክራይብ አርጋችሁ መመልከት ትችላላችሁ የዛሬው ይህን ይመስል ነበር በቀጣይ ሳምንት እንገናኛለን ፍቅር ጤና ይስጥን ሀገራችን ሰላም ያርግልን ጤና ስጥልኝ